የሆነው የተኙት እንቅልፍ ረፍትም አይሆናቸው አለ ይሁን። እንዴት እግራቸው ተሸክመውን አታይም? ይህን በደምና በአፈር በአሸዋ ጭምር የተመረገ ዳባ በእግራቸው ተሸክመው የተኙት እንቅልፍ የሚያሳርፍ ነው። ታዲያ ኋላ ሙቅና ልጠባቸው አይነቁም። ቀዝቃዛ ነው እንጂ ሙቋ አያነቃም እኮ። እንግዲህ አሳሙቂና ጠቢያቸው። ይሁን በፈቃዱ የመነኩሴውን እግር በዳባ ተጠቅልሎ ከታሰረበት ሲፈታው በደምና በአፈር በአሸዋ የተጨማለቀው ዳባ ከውጭ እንደሚያሳየው የሚያጸይፍና የሚያስፈራራ አይደለም። ሾህና ጋሬጣ የወጣለት አሁንም ከነደሙ፣ ያልወጣለት ከነጋሬጣውና ከነሾሁ እንዳበጠ ይሁን እንጂ መልካም እግር የነበረ ለመሆኑ ምልክቱ አልጠፋም። ይልቁንም የረጋው ደም ከላዩ እየታጠበ በጠራ መጠን መልካምነቱ ደና ሆኖ እየታየ ሄደ። እባክህን እግር ይልኝ። አየህ፣ አሁን ይህን እግር ይዞ ጉዞ ይሄዳል ሰው አለች በዛብሽ ውበቱ የይሁን በፈቃዱ ምሽት። እንዴት የውስጡን አለሳለስ ብታይ፣ ጭራሽ መሬት ነክቶ ማውቅ የወይዘሮ እግር ይመስላል። ምን ነበር ያሉኝ? እባክሽ አንድ ትልቅ ሹመት ሊሾሙ የሚሄዱ ናቸው። የትልቅ መለኩሴ ልጅ ሳይሆኑ አይቀሩም። አይ እንዲያ እንጂ የእኛ ሊቃውንት ደግሞ ብለህ መነኩሴ ልጅ ይወልዳል በላ አለች በዛብሽ እየሳቀች። በአንድ ቤት አንድ ሊቃውንት መቻነሰ፣ ጎጃም የተደነቀበት የአንቺ ሊቃውንትነት ይበቃናል አለ ይሁን አሽሙር ባስጌጠው ፊት ፍርጥም ብሎ ምሽቱን የጎድን እያየ። መቼም ታንተ እሻላለሁ፣ ባይሆን እንኳ መለኩሴ ልጅ የማይወልድ መሆኑን አውቃለሁ አለች በዛብሽ የደስ ደስ ባለው ፍርጥምታ የጎድን የሚያዩዋትን አይኖች የጎድን እያየች። እና አባ ተግባሩ መለኩሴ አይደሉ? ለምን አንድ ብቻ እንኳን አይደለም፣ አራት ልጆች አሏቸው። ሳይመነኩስ የወለዷቸው ናቸው፣ ከመለኮስ የወለዷቸው ናቸው አሉ። ታዲያ እኒህ አባት ሳይመነኩሱ ሊወልዱ አይችሉም ያለሽ ማን ነው? ሳይመነኩሱማ ሊወልዱ ይችላሉ። ሳይመለኩሱ የወለዱት የመለኩሴ ልጅ አይባልም እንጂ፣ ያለዚያ ያንተም የኔም አባት መልኩሰው ስለሞቱ የመለኩሴ ልጆች መባል አለብን። ኧረ እንዲያው አብዛኛው ሰው የመለኩሴ ልጅ መባሉ ነው። እውነትም እሽቴ ሊቃውንት ትሆናልኛለች አለ ይሁን ክርክሩን ትቶ ጉንጯን እየደባበሰ። በክርክር ልትረታው ነበር፣ በመደባበስ ረታት። በይ ተነሽ እንግዲህ አለ እርጥብ እጆቿን በግራ ቀኝ ትከሻዎቹ ላይ ጣል አድርጋ እቅፉ ላይ የወደቀች ምርኮኛውን። ተነሺ የፍየል ሞራ እናቅልጥና ቁስላቸውን ሁሉ ቀብተን በንጹህ ራፊ ጥቅልል አድርገን እንሰርላቸው። እግራቸው በሞራ ታጅሎ ያደረ እንደሆነ ነገ ጋሬጣና ሾህ በገዛ እጁ እየተፈተለከ ነው የሚወጣ። ማታ በራት ጊዜ ባልና ምሽቱ መነኩሴውን ቀስቅሰው ለማብላት ቢሞክሩ የተጫናቸው እንቅልፍና ድካም እጅግ ከባድ ሆኖ አልንቀሳቀስ ስላሉ እንዲሁ የጋራ ተሸክመው ወስደው እንግዳ ሲመጣ እንዲተኛበት ተሰናድቶ በሚኖረው መደብ አስተኟቸው። መንገደኛው በበነጋው በጣም ከረፈደ በኋላ ቢነቁ እግሮቻቸው በዳባ ፈንታ በጨርቅ ታስረው የቁስል ስሜት ይሰማቸው እንጂ የብጠቱ ክብደትና መነዝነዙ ጠፍቶ ራብና ድካም ወደ የመጡበት ሄደው በጠቅላላው ቀሏቸው ስላገኙ ደስ አላቸው። ከዚያ ተነስተው ውጭ ደርሰው ተመልሰው ፀሐይ ለሞቅ ደጅ መቀመጣቸውን በዛብሽ አየችና ሙቅ ውሃ ጨው ጨምራ አምጥታ እግሮቻቸውን ዘፍስፋላቸው ትንሽ እንደቆዩ ጋሬጣውም እሾሁም በገዛ እጁ ሹልክ እያለ እየወጣ በውሃው ላይ ይንሳፈፍ ጀመር። የቀረው ትንሽ ጫን ሲሉት ይሁን በፈቃዱ እንዳለው እየተፈተለከ አንድ ሳይቀር ሙልጭ ብሎ ወጣ።
አባ ዓለም ለምኔ እግራቸውን በዛብሽ በንጹህ ውሃ ለቅልቃ አድርቃላቸው ሰብሰብ አድርገው ሲቀመጡ ባለፈው ቀን የነበረው ስቃያቸው፣ ራባቸው፣ መንገላታታቸው ሁሉ ባንድ ላይ ታያቸውና ከዚያ የገላገሏቸውን ሰዎች የሚያመሰግኑበት ቃል አጥተው እንባ ባዘሉ ዓይኖች በዛብሽን እያዩ ከንፈሮቻቸው እየተንቀጠቀጡ ዝም ስላሉ ምን አባቴ አለች በዛብሽ። ምንም አለል የትናንተ ጭንቀቴና የዛሬ ድሎቴ ታይቶኝ ነው። የእግዚአብሔር መሳሪያዎች ሆናችሁ ላደረጋችሁልኝ አድራጎት የምለው ጠፍቶኝ ነው። ትንሽም ትልቅም ላደረገ አመስገኛው ቃል እግዚአብሔር ይስጥልኝ ስለሆነ እሱን ማለት ውለታችሁን ወደ ተራ ውለታ ደረጃ የሚያወርድብኝ መስሎ ታይቶኝ ሌላም የምለው አጥቼ ጨንቆኝ ነው አሉ አባ አምባቸው ቸርፈፍ ብሎ በሻከረ ድምፅ። የእግዚአብሔር እንግዳ እያለ ለሚመጣ ሁሉ ከምናደርገው የተለየ ምን አደረግን ሁሉ? እናንተስ በጎ ስራ መስራት ልማዳችሁ ሆኖ ለእኔ የሰራችሁት ከሌላው የተለየ አይመስላችሁም ይሆናል። ነገር ግን እኮ የበጎ ስራ ዋጋው ከፍና ዘቅ የሚለው በጎ ስራ የሚሰራለት ሰው በሚገኝበት ሁኔታ መጠን ነው። እንዴት ያሉትን አላስተዋልሁትም አባቴ። ለኔ ያደረጋችሁትን በጎ ስራ እንደኔ እርቦት ደክሞት እግሮቹ በጋሬጣና በሾህሽ ባሆነው መንቀሳቀስ አቅቶት አይኑ እያየ አውሬ እንዳይበላው በፍርሃት ላልተጨነቀ እንዲሁ ብቻ መሽቶበት ማደሪያ ፍለጋ ለሚመጣ ብታደርጉለት አስቀድሞ ወደ ቤታችሁ ሲመጣ ለማግኘት ተስፋ ያደረገውን መስተንግዶ በማግኘቱ ማመስገኑም ባይቀር ለበጎ ስራችሁ ልዩ ዋጋ አይሰጠውም። እኒህን የመሰሉ ችግሮች ሊደርሱበት ለማይችሉ በዚህ አልፎ ለሚሄድ አንድ መኳንንት ብታደርጉለት ግን እንዲያውም እናንተ ቤት ገብቶ በመስተናገዱ ትልቅ ውለታ እንዳደረገላችሁ ቆጥሮ እንድታመሰግኑት ይፈልጋል። ስለዚህ በጎ ስራ በጣም ለሚፈልጉት ዋጋው እጅግ ብዙ፣ በመጠኑ ለሚፈልጉት ዋጋው መጠነኛ፣ ለማይፈልጉት በጭራሽ ዋጋ የሌለው ነው ማለቴ ነው። ይገርማል። እንዴት አወቁት አባቴ? አንዳንድ የእግዜር እንግዶች ጠላ በሌለበት ይመጡና ልክኛ እንደምናድረው አድረው ሲሄዱ ሰድበውን ወይም ረግመውን ይሄዳሉ አለች በዛብሽ እንደ መሳቀ ብላ። ይሁን በፈቃዱ ወደ መንደር ሄዶ ከቆየበት ሲመለስ እንግዳው መነኩሴ እግሮቻቸውን ፈተው ሕክምናው በጣም አሽሏቸው ጠውልጎ የነበረ አካላታቸው ጠል እንዳገኘ የድርቅ ተክል ለምልሞና ሕይወት አግኝቶ ስላያቸው ደስ አለው። በርትተው አደሩ አባቴ አለ። ከሞት ቀምታችሁ እንዳስቀራችሁኝ ቆጥረዋለሁ። አይ ምን አደረግንና ራቱን እንኳ ሳይበሉ ጦም አደሩ። አይ በጊዜ ብዙ በልቼ ነበር አሉ አባ። ባለቤቷ ወተት ልታመጣላቸው ሄዳ ሳለች ሳትመለስ ተሻምተው አፋቸው ሞልቶ ማላመጥ እስኪያቅታቸው እየጎረሱ የዋጡት ትልልቅ ጉርሻ ትዝ ስላላቸው ሳቅ መጥቶባቸው ወዲያው ምሳ ደረሰ ተባለ። በምሳ ላይ ይሁን ምሽቱና እንግዳው እየተጫወቱ ሲበሉ ይገርማል፣ ትናንት እግዚአብሔር እሶን ባያወርድልኝ እዚያው በተቀመጥኩበት መሽቶ እንደ ከትናንት ወዲያ ሌሊት አራዊት ከበው ይበሉኝ ነበር አሉ አባ ዓለም ለምኔ። ከትናንት ወዲያ ሌሊት አውሬ ከቦ በላሁ አለ ይሁን እየሳቀ። ምሽቱም አባም ከት ብለው ሳቁና መብላትስ አልበሉኝም ከቦይ ነበር። እንዴት ምን አውሬ ነው አለ ይሁን። ከዚያም መጀመሪያ ነብር በኋላ አንበሳ የመጡበትንና የሄዱበትን እሳቸው እንዴት እንደወጡ ሳያውቁት ዛፍ ላይ የተገኙበትን አንበሳው እሳቸውን ፍለጋ የወጡበትን ዛፍ ስር አንቆ ሲጠብቅ ያደረበትን ጠዋት በቀፎ አውራጆች እርዳታ የወረዱበትን ሁኔታና ቀፎ አውራጆች የዋሉላቸውን ውለታ ሁሉ አንድ ሳያስቀሩ ዘርዝረው ሲተርኩ ባልና ሚስቱ መብላታቸውን ትተው አፋቸውንም አይናቸውንም በሰፊው ከፍተው ሲሰሙ ቆዩና ቤታቸው በእንግዳ ስም የመጡት መነኩሴ
ያለ ጥርጥር ጻድቅ መሆናቸውን አምነው በደስታም በመገረምም አይን ተጠቃቀሱ። አንበሳ የቅዱስ ገብርኤል ምሳሌ ነው አለች በዛብሽ። አዎ ቅዱስ ገብርኤል እንዲጠብቆ ልኮት ነው። አንበሳው ባደርስሎ ነብሩ ይበላው ነበር አለ ባሏ። ዛፉ ላይ ሳልወጣ ቢደርስብኝ አንበሳው አይበላኝም ኖሯል? አይበላው። እዚህ እኛ ሀገር አንበሳ የገብርኤል መላእክተኛ ነው ይባላል። ታዲያ ለምን ያን ያክል ጎምዥቶ መሬት እየፎገረ ድንጋይ እየፈነቀለ ሲያገሳና የወጣሁበትን ዛፍ ስር አንቆ ይዞ ሲጨነቅ አደረ? ነብሩ ተመልሶ እንዳይበላው ሲጠብቆ ለማደር ነው። እሱ እዚያ ተቀምጦ ሲጠብቆ ባያድር ነብር ዛፍ መውጣት ስለሚችል ተመልሶ ይበላው ነበር። አባ ዓለም ለምኔ ማመኑም አለማመኑም ቸግሯቸው ዝም ብለው እያሰላሰሉ መብላቸውን እንደገና ሲጀምሩ ገብርኤል በዕለተ ቀኑ ታምራት ነው የሰራለው፣ የሚጣፍ ነው። እኔንም ትናንት በዚያ መንገድ ያመጣኝ ገብርኤል ነው። እንዴ አሉ አባ። ሰዎች አቋራጭ ነው ሲሉ ሰማለሁ እንጂ ከትናንት በቀር በዚያ መንገድ ሄጄ አላውቅም። ትናንት የዲማን መንገድ ሲሄድ ውዬ ደክሞኝ ሳለ ደህና በበቅሎ ተቀምጬ የምመጣበትንና የማውቀውን ትቼ መንገዱን ለማየት ስል በዚያ በኩል መጣ። እንግዲህ ሲደክመኝ በበቅሎ የምመጣበትን አስትቶ በእግሬ የምመጣበትን ያስመረጠኝ ገብርኤል ነው። ዲማ ዘመድ ወይም ወዳጅ አሉ? ኧረ የለኝም። እንዲያው እዚያ አንድ ደርሶ የማያውቅ ታምር ነገር ደረሰ ተብሎ ተወርቶ ሰው ሁሉ ሲሄድ ጊዜ እኔም ስትሄጀ ጉዱን አይችልም መለስ ብዬ ሄድኩ። ምን ታምር ነገር ደረሰ? ክፉ ነው በጎ? አይ ከክፉም ክፉ አባቴ። እንዴ ምን አሉ መነኩሴው የጎረሱት ባፋቸው እንዳለ ማላመጣቸውን አቋርጠው። ፊት አውራሪ መሸሻ የሚባሉ ትልቅ ሰው አንድ የደረሰች ቆንጆ ልጅ ነበረቻቸው። ያችን ልጅ ፊት አውራሪ ታፈረ ድንበሩ አይተዋት ሰርጉ ሲደገስ ሬሳዬን ትድሩ እንደሆነ ነው እንጂ በሕይወቴ እያለሁ ከምወደው ሰው በቀር ሌላ አላገባም እያለቻቸው መላዋን መስሏቸው ዝም ብለው ድግሳቸውን አሰናድተው ጨርሰው የጎጃም መኳንንት አንድ ሳይቀር ተጠርቶ ሳምንት ሙሉ ከተዘፈነ በኋላ የሆማ ዕለት ሌሊቱን ሰው ሁሉ እየበላ እየጠጣ ሲዘፍን እሷ እንደፈከረችው ከቤት በራ እመሙላድ ገደል ወድቃ አጥንቷ እንኳ ለምልክት ሳይገኝ ቀር። አይ አባት እናቷ ሰዎች አይሆኑም፣ ጸጠት ይገድላቸዋል አሉ አባ የጎረሱትን ባፋቸው እንደያዙ። ጎጃምን እግዚኦ ያሰኘውም የአባትና የእናቷ ነው። እንዴት? አባቷም እናቷም መጥፋቷን ሲሰሙ እብድ ሆነው በገደል እየወደቁ ሞተው አንድ ላይ ተቀበሩ ሲል ይሁን አሉ መነኩሴው ጮኸው። ወዲያው ባፋቸው ይዘውት የቆየው እህል ያለ መንገዱ ሄዶ ትን ስላላቸው ትንፋሽ አጥተው ወዲያው እያሳላቸው አይኖቻቸው ፍጥጥ ብለው ላባቸው ከእንባቸው ጋር ተደባልቆ በፊታቸው እየጎረፈ ሲጨነቁ ይሁንና ምሽቱ ደንግጠው የሚያደርጉት ቅጡ ጠፋቸው። ዋ ዋ ቶሎ ውሃ ይጠጡበት አባቴ አለ ይሁን። ውሃ እንዴት እንደሚጠጣ ለማሳየት እጁን ጨብጦ በአፉ ለግቦ አፍንጫውን ይዘው ወደ ውስጥ ይተንፍሱ አለች በዛብሽ። እሷም አፍንጫዋን ይዛ መነኩሴው አፍንጫ መያዝ እንደማያውቁ ሁሉ ለማሳየት። ነገር ግን የይሁንም ሆነ የምሽቱ መድኃኒት ለጊዜው በማሻል ፈንታ አባሰባቸውና መነኩሴው ወድቀው ይንፈራፈሩ ጀመሩ። እስቲ ቀና አድርገን እንያዝና ጀርባቸውን ቀስ ብለን መታ መታ አድርገው አለች በዛብሽ ወዲያ ወዲህ እየተርበተበተች። እውነትም ተጋግዘው ቀና አድርገው ይዘው ይሁን በደበሏቸው ላይ ጀርባቸውን መታ መታ ሲያደርግ እየተሻላቸው ሄደ። ዋ ዋ አሉ አባ በሳሉ መካከል እንባቸውንም ላባቸውንም እየጠራረጉ። ውሃ ደጋግመው ሲውጡ ትንታው ተዋቸው። ነገር ግን ትንታው ሲሄድ በሱ እግር ስርቅታ ተተካ።
ስርቅታው ከምሳ ጊዜ ጀምሮ እንዲሁ ሳያቋርጥ ውሎባቸው በምሽቱ ላይ አባ ዓለም ለምኔ ደከሙ። ይሁንና ባለቤቱ የስርቅታ መድኃኒት ነው የሚባለውን ነገር ሁሉ ሞክረው ስለተሸነፉ ግራ ገብቷቸው እየወጡ እየገቡ ሲጨነቁ አሉ። ምን ነው እግዚአብሔር መከራቸውን እንዲያበዛባቸው? አለችው በዛብሽ። ጻድቃን ስለሆኑ ነው። ጻድቃን የሆነ ሁሉ ተፈታታኙ ብዙ ነው አለ ባሏ። እሱስ እውነት ነው። የትናንቱ ታምራት ሁሉ የጻድቃን ስራ ነው። እግዚአብሔር ከዚያ አውጥቶ እዚህ ለክፉ ይሰጣቸው ይሆን? ኧረ ባፍዋ ይውላየ። ምን አባቴ ልበል፣ ደከሙ እኮ እንዲህ ካደረባቸው አይተርፉም። ይተዋቸው ይሆናል። አሁን እኮ እንደ መጀመሪያው ቶሎ ቶሎ አያፍቃቸውም። እስቲ እንዳፍሽ ያደርግልን፣ ከተፈርዶ እንድንድን። ከምን ተፈርዶ? እግዜር ያርገውና ቤታችን ቢሞቱ ሰው ምን ይላል? ጻድቃን ከሩቅ መጥቶ ቤቱ የሞተበት ሰው ይመሰገናል እንጂ ምን ተፈርዶ ያገኘዋል? እግዜር ክፉ ያምጣ እንጂ እኛ ምንም ተፈርዶ የለብን። እሱስ እውነትሽን ነው። ነገር ግን ደህና ሆነው መርቀውን ቢሄዱ ነበር መልካሙ አለና ይሁን አንገቱን ደፋ አድርጎ መሬት መሬት ሲመለከት፣ አንድ ነገር አሰብኩ፣ እስቲ እንሞክረው አለች ሚስቱ። ከዚያም ያሰበችውን ነገረችውና ተመካክረው ወደ መነኩሴው ሄዱ። አባ ዓለም ለምኔ ከቀድሞ የባሰ ቶሎ ቶሎ እያፋጣቸው፣ እንባቸው ማገጃውን እንደናደ የቦይ ውሃ ዘቅዝቆ እየፈሰሰ እጆቻቸውንና እግሮቻቸውን መሰብሰብ ተስኗቸው ደክሟቸው ነበር። ትንሽ አልተሻለው አለ ይሁን ሲገባ። መነኩሴው ራሳቸውን ነቀነቁ፣ አልተሻለኝም ለማለት። ትንሽ ወተት ልስጦ አለች በዛብሽ። አባ አሁንም ራሳቸውን ነቀነቁ። አይ ነብር ነብር አለችና በዛብሽ ጮሃ ወደ አንድ ወገን ስትሮጥ፣ አንበሳ አንበሳ ብሎ ጮሆ ይሁን ተከትሏት ሮጠ። ወዲያው በሽተኛው መነኩሴ መጠጊያ ተደግፈው ከተጋደሙበት እንዴት እንደተነሱ ሳያውቁት ይሁንን ተከትለው ይሮጡ ጀመር። ይሁን በፈቃዱ መነኩሴውን በአንድ እጁ ምሽቱን በሌላው ይዞ እየሮጠ ሄዶ ከአንድ የሳር ክምር ጀርባ ተሸሸጉ። አባ ዓለም ለምኔ በባልና ምሽቱ መካከል ከድርቆሽ ክምር ኋላ እንደተሸሸጉ አንበሳው መጥቶ ሲይዛቸው እንዳያዩ አይኖቻቸውን ጨፍነው ከግር እስከ ራሳቸው ሰውነታቸው ሁሉ ስቅጥ ብሎ ከአሁን አሁን ያዘኝ እያሉ ሲጠባበቁ፣ አትንቀሳቀሱ፣ ትንፋሻችሁንም አጥፉ አለ ይሁን ቀስ ብሎ። እሺ እሺ አሉ አባና ምሽቱ በጣም ቀስ ብለው። እንዲህ ሁሉም እንደሞቱ ሁሉ ትንፋሻቸውን አጥፍተው ትንሽ ከቆዩ በኋላ እስቲ ወጥቼ ልይ አለ ይሁን ትንሽ ቀና ብሎ። የለም አውሬዎች ይጣሉዎታል አሉ አባ እጁን አጥብቀው ይዘው። አይ ያክል አይቆዩም፣ ሄደው ይሆናል አለና ይሁን ቀስ ብሎ ተነስቶ ወደ ቤቱ በራፍ ሄዶ ከዚያም የቤቱን ዙሪያ አይቶ ሲመለስ፣ የሉም ሄደዋል አለ ትንሽ ፍርጥም ብሎ። አይመለሱም አሉ አባ ፍርሃት ልባቸው ውስጥ ገብቶ እያንቀጠቀጣቸው። የለም አንድ ጊዜ ከሄዱ አይመለሱም። ፋቁም እኮ አብሯቸው ሄደ፣ እሱም አንድ ጊዜ ከሄደ አይመለስም አለች በዛብሽ። እሷም እንደ ባሏ ፍርጥም ብላ ባልና ምሽቱ በደስታ ፊት እስ በሳቸው እየተያዩ ሲስቁ፣ መነኩሴው በሳቸው ፍርሃትና መንቀጥቀጥ የሚስቁ መስሏቸው በበኩላቸው የፍረት ፍርጥምታ ፍርጥም አሉና አንገታቸውን ደፋ አድርገው ዝም አሉ። በዛብሽና እኔ የሳቅንበት ጠፍቶ ተቸገሩ መሰለኝ አለ ይሁን አባን ግራ ሲገባቸው ተመልክቶ።
አይ አንበሳውን ፈርቼ ምናልባት ሳይታወቀኝ የሚያስቅ ነገር አድርጌ ይሆን ይያልኩ ሳስብ ነበር። መቼም ከእንግዲህ ወዲያ አንበሳ እንኳንስ በአካል መጥቶብኝ ስሙ ብቻ ሲያስፈራኝ ኖራል። የበዛብሽ አንበሳ ነው እንጂ የግዜር አንበሳ እኮ አልመጣም። እንዴት? አሉ አባ እንደገና እንደ መደንገጥ ብለው። ፋቅ ሲደነግጡ ስለሚለቅ ማስደንገጫ አተን ስንፈልጉለን በመጨረሻ በዛብሽ የፈጠረቻቸው አንበሳና ነብር ናቸው እንጂ የእውነተኞቹ አንበሳና ነብርስ አልመጡም ነበር። አባ ዓለም ለምኔ ከነገሩም ይልቅ ባልና ምሽቱ እሳቸውን ለመርዳት በተጨነቁት ጭንቀት ልባቸው መነካቱን አጉልቶ የሚያሳይ የቅርታ ፈገግታ ፈገግ ብለው እንደገና አንገታቸውን ደፉ። ያን ዕለት ማታ እራት ላይ እንግዳው መነኩሴ መብላቱም መጫወቱም አልጥማቸው ስላለ ሁሉንም ትተው ወደ ምኝታቸው መሄድ ፈለጉ። ይሁንና ምሽቱ ግን በእንግዳ ስም እግዚአብሔር ወደ ቤታቸው ለላካቸው መላእክተኛው ባደረጉት ሁሉ አገልግሎት ደስ ብሏቸው እየተጫወቱ እንዲበሉ አጥብቀው ለመኗቸው። አሁን እግዚአብሔር ይመስገን ፋቁም ትቶታል፣ እየተጫወቱ ትንሽ ቢበሉ ምን አለ አለች በዛብሽ። ፋቁ ልቤን አቁስሎኝ ሄዶ ወጡን ፈራሁት፣ ወዲያውም አደከመኝ። ስለዚህ ማረፍ ይሻለኝ እንደሆን ብዬ ነው። ባልጫ ተልባ ትንሽ በልተው ወተት ይጠጡ፣ ያለዚያ ቤተኙም እንቅልፍ አይወስዶ አለች ባለቤቷ፣ የእውነተኛ ጭንቀቷ ፊቷ ላይ ወለል ብሎ እየታየ። እሺ አሉ አባ። ምንም እንኳ መብላት ባያምራቸው ያስተናጋጆቻቸውን ጭንቀት ስላዩ እነሱን ደስ ለማሰኘት በጣም አስቸገርኳችሁ አሉ መነኩሴው። ትንሽ እንጀራ ባልጫ ተልባ በልተው አንድ ዋንጫ ወተት ከጠጡ በኋላ አረ እንኳን እግዚአብሔር ገብርኤል ፊቱን መለሰሎ እንጂ የኛ ችግር ምንም አይደል አለ ይሁን። እንዴት ምንም አይደል? ይኸው ትናንት ከተገናኘን ጀምሮ እህል እንኳ አርፋችሁ የምትቀምሱበት ጊዜ አሳጣኋችሁ። በዚህ ሐሳብ አይግባው፣ ምንም አይደል። ቅድም የጎደለ ቢኖር አሁን እንሞላዋለን። እንዲያውም እኔስ ለበዛብሽ አልነገርኳትም እንጂ የትንታና የፋቅ በሽታ የመጣቦ እኔ የሆን ብዬ በምስጢር ራሴን ወቅሼ ነበር። እርሶ እንዴት አድርገው? መቼስ ሰው ሲጨንቀው ማስበው አለ። በፊት አውራሪ መሸሻ ቤት የደረሰው ስነግሮ ወዲያው ደንግጠው ትንሽ ሲሉ ጊዜ ድንገት መቼም የሰው ስርና ቅርንጫፍ ብዙ በመሆኑ ዝምድና ይኑሮ አይኑሮ ሳላውቅ ስለተናገርኩ አስቀድሜ እሱን ከየት እንደመጡና ከሟቾቹ ጋር ውቅያ እንዳለው ሳላጣራ ምን አስለፈለፈኝ ብዬ ጠጠተኝ። አይ ከሟቾቹስ እንኳን ዝምድና ሊኖረኝ አገራቸውን ዲማንም በስም ካልሆነ መልኩን አላውቀው። ነገሩ ግን በጣም የሚያሳዝንና የሚያስደነግጥ ነው። ነገሩማ የሚያሳዝንና የሚያስደነግጥ ብቻ ነው፣ የማይረሳ መተረቻ ሆኖ የሚኖር ነው እንጂ። መቼስ ልጅቱ እጅግ የምታምር ቡቃያ ነበረች አሉ። የሚያውቋት ሰዎች የመልኳን የጠባይዋን፣ በዚያ ላይ ማን እንዳያት እንጃ፣ ብቻ በመሙላድ ገደል መግባቱ እርግጥ ሆኖ ነበር ለቅሶ ላይ ሲወራ የዋለ። አዎ የሚያሳዝን ነው አሉ አባ። ሀሳባቸው እዚያ ትቷቸው በፊት አውራሪ መሸሻ ቤት የደረሰውን መከራ ሊያይ ሲሄድ የማያዩ አይኖቻቸውን ቦዘዝ አድርገው ፊት ለፊት ተክለው ልጅቱስ አለ ይሁን ትንሽ ዝም ብሎ ቆይቶ፣ ልጅቱስ ያን ዕለት ገደል ገብታ ባትሞትም ከእንግዲህ ወዲያ አይሞተች ናት። እንዴት? አሉ አባ አይኖቻቸውን ከተከሉበት ወደ ይሁን መለስ አድርገው። ምን የአባት የእናቷ ደም በየሄደችበት እየተከተለ ሲጮህባት እረፍት ታገኛለች ብለው ነው? እውነት ሆኖ እረፍት አታገኝም አሉ አባ አይኖቻቸውን እንደገና ወደ መሬት መልሰው። እንደ ተወራው ካልሞተችስ ከሁሉም ማዘን የሚገባው ለእሷ ነው አለች በዛብሽ። እንዴት? አለ ባሏ።
እናትና አባቷ ሳይሰቃዩ ባንድ ጊዜ ሞቱ። እሷን ግን አሁን እንዳልከው በእሷ ምክንያት የፈሰሰው ደማቸው ውቃቢያቸው በሄደችበት ሁሉ ተቆራኝቶ እየከሰሰ እየወቀሰ ሲያሰቃያት ይኖርና በመጨረሻ ወይ አሳብዶ ወይ አንድ ነገር አድርጎ የማይቀረውን ሞት ይገድላት። ታዲያ ለእንደዚች ያለች ያልታዘነ ለማን ይታዘና? አዎ በጣም ታሳዝናለች። እንግዲህ ልሄድና ልረፍ አሉ መነኩሴው የይሁንን መልስ ሳይሰሙ ወደ መኝታቸው ለመሄድ ቸኩለው። ይሂዱ አባቴ ይሂዱ፣ ደክሞኛል ልረፍ ሲሉ እንደገና በወሬ ጠመድ ነው አለ ይሁን ለመሰናበት እሱም ምሽቱም ተነስተው። አባ አለም ለምኔ አራት ቀን ይሁን በፈቃዱ ቤት ሲያገግሙ ሰንብተው በአምስተኛው ወደ መንደር ሄዶ ከቆየበት ሲመለስ የምስራች አባቴ አላቸው። ምስር ይብሉ፣ ምን የምስራች የሚያሰኝ ነገር ተገኘ? አዲስ አበባ በበቅሎ የሚያደርሰው ነጋዴ ተገኘ። ለትርፍ ሳይሆን ለበቅሎ አሳር መግዣ የሚሆን ትንሽ ገንዘብ ይሰጡታል። ገንዘብ አለው? ስንት? ሁለት ቢበዛ ሶስት ብር፣ ከዚህ አይበልጥም። አይ ከሶስት ብር ካልበለጠ ለቁምስና መቀበያ ከያዝኩት አጉድዬ ከፍላለሁ፣ ግድ የለም። ቅምስና አለ ይሁን ምሽቱን እያየ። መነኩሴው አዲስ አበባ ሄደው የሚሾሙትን ሹመት ስሙ ጠፍቶት ሳይነግራት ቀርቶ ስለነበረ ድንገት ስለተገኘ ደስ ብሎት ቅምስና አለች ምሽቱም ባሏ ያለውን ደግማ። ቁምስና አሉ አባ ትንሽ ፍርጥም ብለው። አባ አለም ለምኔ ከነጋዴ ጋር አዲስ አበባ ሲደርሱ በጳጳሱ ግቢ እንውሰዶ ወይስ ሌላ ማረፊያ ያለው አባቴ አለ ነጋዴው። የማያስቸግራችሁ ከሆነስ መጀመሪያ ሩፋኤል ብደርስ ወድ ነበር። እንዴ እንዲያውም ይቀናናል እንጂ ሰፈራችን ሩፋኤል አጠገብ ጉለሌ ስለሆነ ከአባታችን ግቢ ሩፋኤል ይቀርበናል። እንግዲያውስ ሩፋኤል ቤተ ክርስቲያን እንድደርስ ያድርጉኝ ባኩ። ሩፋኤል ደርሰው ከበቅሎ ሲወርዱ ሶስት ብር አውጥተው ለነጋዴው እያሳዩ ልጨምር ወይስ ይበቃል? ሌላውን ትቼ ለበቅሎዋ ማለቴ ነው አሉ አባ። ሌላ ደግሞ ምን አለ አባቴ? አይ ከጎጃም እስከዚህ እኔን ደስ እንዲለኝ እኔን እንዲመቸኝ ሲቸገሩ የመጡት የልብ ራዮ ብቻ አዞ ሲያደርጉልኝ የመጡት ልቆጥረውም ልረሳውም የማልችል ብዙ ችሮታና እርዳታ እሱን ሁሉ ትቼ ለበቅሎዋ ብቻ ማለቴ ነው። ሌላውን በገንዘብ መገመት የእውነተኛ ዋጋውን ማርከስ ይሆናል። አይ ለበቅሎዋም ይሁን ለሌላው ቡራኬውን ብቻ አባቴ ገንዘብ አልፈልግም። ይህንንም እሱንም ይህንስ ባኮ ይቀበሉኝ፣ ለበቅሎ አሳር ነው እንጂ ለእርሶ እኮ አይደለም። የመነኩሴ ቡራኬው ያተርፋል፣ ገንዘቡ ግን ያከስራል። ስለዚህ ነጋዴ ነኝና ማትረፍ እንጂ መክሰር አልፈልግም ቡራኬውን። እግዚአብሔር ወረቶን ያለምልመው፣ ሁልጊዜ እርዳታ በሚሰጡበት እንጂ በሚቀበሉበት ሁኔታ አቁሞ አሉ አባ ነጋዴውን ሲሰናበቱ። ስለ ደግነቱ ለልባቸው የተሰማው ከፍተኛ አድናቆት በፊታቸው ወለል ብሎ እየታየ ደጀ ሰላሙን ሲገቡ ጊዜው 11 ሰዓት ግድም ስለነበረ የቤተ ክርስቲያኑ በሮች ሁሉ ተዘግተው በደረጃው ዙሪያ ጥምድ ጥምድ እየሆኑ ከተቀመጡት እርግቦች በቀር የሰው ምልክት አይታይ፣ የወፍ ጫጫታ ይሁን የነፋስ ሽውሽውታ አይሰማ፣ እዚያ በቤተ እግዚአብሔሩ አደባባይ ላይ የተጫነው የዝምታ የጭልታ የጸጥታ ግርማ ያስፈራል፣ ልብ ያርዳል። አባ አለም ለምኔ የእርምጃቸውንና በኃይል የሚመታ ልባቸውን ድምፅ ብቻ እየሰሙ በቤተ ክርስቲያኑ ላይ ያለውን መስቀል በዓይናቸው በመስቀሉ ላይ የተሰቀለውን በዓይናቸው እየተመለከቱ ቀስ እያሉ ሄደው በምዕራብ በር ፊት ለፊት ደረጃው ስር ሲደርሱ እያለቀሱ በግንባራቸው ተደፉ።
አሉ አባ አንድ ጊዜ ቀና ብለው ፊታቸው የቆመውን ሰው አዩና እዚህ የሚፈልጉት ነገር አለ ምናልባት ለረዳው ይችላል እንደሆነ አለ ሰውየው መነኩሴው ፊት ደረጃው ላይ ተቀመጠና ቅኔ ለመማር ነው የመጣው ቅኔ ቤቱን ቢያሳዩኝ አሉ አባ አፋቸው እየፈራ ቅኔ ቤት ውስጥ እዚያ ታች ነው ቅኔ አስተማሪው የለም እንጂ አለ ደብተራ መንበሩ በፈንታው መሬት መሬት እያየ ወዴት ሄዱ ይመንን ወይስ ወንበዴ ገድሎ ሸሽጎ ይቅበረው ማን ያውቃል እኛም የምናደርገው ቅጡ ጠፍቶን ዝም ብለን ተቀምጠናል መሪጌታ በዛብህ ትልቅ ልቅ ነበር ደብራችንንም አስከብሮ ትልቅ አድርጎልን ነበር ሰብሰ ይቀድሶ ለመካን እንደሚለው ደብራችን በሱ ምክንያት ትልቅ ሆኖ ነበር አሁን ያ ሁሉ ትልቅነት ከሱ ጋር አብሮ ጠፋ አለና ደብተራ መንበሩ ከመነኩሴው ምንም መልስ ሲያጣ ጊዜ አይኑን ወደ እሳቸው መለስ ቢያደርግ ዝም ብለው መሬት መሬት እየተመለከቱ ግንባራቸውም ፊታቸውም ቁጥር ፈታ ሲል አየ ስለዚህ ቅኔ ቤቱ አሁን ወና ነው ማንም የለበትም ለዛሬ ማደሪያ የለው እንደሆነ የቤት ይደሩ አለ ቀጠለና መልስ የለም አባቴ ሰሙኝ አሁንም መልስ የለም አባ ምን በሷ ምክንያት የፈሰሰው የእናት አባቷ ደም በሄደችበት ረፍት ይሰጣታል ብለህ ነው አሉ አባ አይኖቻቸውን ከመሬት ሳይነቅሉ ግንባራቸውም ፊታቸውም ቁጥር ፈታ እያለ አባቴ ደህና አይደሉም አለ ደብተራ መንበሩ ከተቀመጠበት ደንግጦ ተነስቶ የመነኩሴውን ክንድ ይዞ እየነቀነቀ ደህና ነኝ አሉ አይኖቻቸውን መላልሰው አርገብግበው ቅኔ ቤቱ ሰው የለበትም ወና ነውና የዛሬን እኔ ቤት ይደሩ ስሎ ሌላ ሲናገሩ ጊዜ እኮ ያመመው መስሎኝ ነው የለም ደህና ነኝ የእነሱ እንግዲያስ ወደ ቤት እንሂድ የለም እግዚአብሔር ይስጥልኝ ደጀ ሰላም አድራለሁ ቤት እኮ የእግዚአብሔር ነው ባኮ የእነሱ ደጀ ሰላም ውስጥ የእግዚአብሔር አይደል ይሆንም ቤት ካልታጣ ደጀ ሰላም አይታደርም ብዬ ነው እግዚአብሔር ለኔ ያዘዘው ቤት አይደለም ደጀ ሰላም ነው እንግዲያስ ማታ አራት አትጄ ደጀ ሰላም መምጣቴ ምንም ቢሆን አይቀርምና አደራው በእግዚአብሔር እንዳይገፉኝ አለና ትቷቸው ሄደ ነገር ግን ማታ አራት አትይዞ ቢሄድ አባ አለም ለምኔን ደጀ ሰላም አላገኛቸውም ጠፉ።